ሃይ እንዴት ናችሁ? እንኳን ደህና መጣችሁ ወደ ቻናላችን። በዚህኛው ቪዲዮ ሲሪየስ Azure Fundamentals እያየን ነው። Azure Fundamentals ላይ የAzure Virtual Machine በዚህ ቪዲዮ የምናየው Azure Virtual Machine ክሬት አድርገን ኦልሬዲ ከዚህ በፊት ክሬት ያደረግነው አለ እንዴት ክሬት ማድረግ እንችላለን የሚለውና ሌሎችን ቤዚክሶችን previous ቪዲዮ ላይ ስላየን ወደ ኋላ ተመልሳችሁ ማየት ትችላላችሁ። በዚህኛው ቪዲዮ የምናየው አንድ Windows Virtual Machine already create የተደረገ አለ እሱን እንዴት ነው ዌብ ሰርቨር የምናደርገው ወይም እንዴት ነው IIS የምንጭንበት የሚለውን ነው የምናየው። ከዛ እሱን IIS ደግሞ እንዴት አድርገን ከብራውዘራችን ላይ አክሰስ ማድረግ እንችላለን የሚለውን እናያለን። በቀጥታ ወደ ቨርቹዋል ማሽናችን እንሂድ። ቨርቹዋል ማሽናችን ማን ነው? ኦል ሪሶርስ ላይ እንሂድና በሪሶርስ ግሩፕ ፊልተር እናርገው Azure Fundamentals ላይ እነዚህ ናቸው ሪሶርሶቻችን። ቨርቹዋል ማሽናችን Windows Training Virtual Machine የሚል ነው። አሁን እዚህ ሰርቨር ላይ ኮኔክት እናርግና አሁን መጀመሪያ IP አድሬሱ ይሄ ነው። IP አድሬሱን ወስጄ እዚህ ጋር ኤንተር ስል ምንም ነገር አክሰስ ማድረግ አልችልም። ለሁለት ነገር ነው አክሰስ ማድረግ የማልችልበት ሪዝን ሁለት ነው። የመጀመሪያው ቨርቹዋል ማሽን ላይ ፖርቱን አልፈቀድኩትም። ይሄ ማለት ምን ማለት ነው? ኔትወርኪንግ የቨርቹዋል ማሽኑ ላይ ከገባው በኋላ ኔትወርኪንግ በዚህ ቨርቹዋል ማሽኑ ላይ ከሆንኩ በኋላ ኔትወርኪንግ የሚለው ውስጥ ገብቼ ኢንባውንድ እና አውትባውንድ ፖርት ሩል ማስገባት አለብኝ። አሁን RDP በሪሞት ዴስክቶፕ ብቻ አክሰስ እንዳደረገው RDP ፖርት ነው የተፈቀደው። ከዛ ውጭ ያለው በሙሉ ዲናይ ነው። ኦኬ ከቨርቹዋል ኔትወርኩ ምናምን እዚሁ Azure ኔትወርክ ውስጥ ነው እንጂ ኤክስተርናል አክሰስ ማድረግ አልችልም። ኢንባውንድ እና አውትባውንድ ሩል የለኝም። አንደኛው እሱ ነው። ሁለተኛው ግን ሰርቨሩ ላይ IIS አልተጫነም። ኢንተርኔት ኢንፎርሜሽን ሰርቪስስ አልተጫነም። እነሱን ነገሮች ሁለቱን ነገሮች ነው የምንሰራው በዚህ ቪዲዮ ማለት ነው። እዚህ ኮኔክትን በልና RDP እዛ ሰርቨር ላይ እንግባ መጀመሪያ። ኦኬ ሰርቨር ማኔጀሩን ራሱ ካመጣለን አመጣለን። ሰርቨር ማኔጀር ብለን እንክፈተውና አሁን ኦኬ ምንድነው የምናደርገው? ኮንፊገር ዲስ ሎካል ሰርቨር IIS ወይም የዌብ ሰርቨር ሮል ነው የምንጨምርለት። ስለዚህ አድ ሮልስ የምትለዋን ነው የምንመርጠው። ኔክስት ሮል ቤዝድ yes ሴሌክሽን አው ይሄኛው ቨርቹዋል ማሽን ነው። ሮሉ ምንድነው? ዌብ ሰርቨር አድ ፊቸር ኔክስት ስንል ለዌብ ሰርቨር የሚያስፈልጉኝን ነገሮች እዚህ ጋር ይጠይቀኛል። ዲፔንዲንግ ኦን እንደምንፈልገው ነገር ይሄንን እንመርጣለን። ለምሳሌ የዶትኔት አፕሊኬሽን ከሆነ ዲፕሎይ የምናደርገው ይሄን መምረጥ አለብን። ይሄንንም እዚህ ጋር እንደ ዲፔንዲንግ ኦን ዶትኔት ቨርዥናችን እና ሌሎችንም መምረጥ ሊያስፈልገን ይችላል። እኔ አሁን ሲምፕል ዌብ ሰርቨር እንዲሆንልኝ እና IIS እንዲጭንልኝ ብቻ ነው የምፈልገው። ስለዚህ ይሄንን መርጬ ኔክስት ላለው እስኪ ባክአፕ እናድርገውና ዶትኔት እንጨምርበት። ኦኬ በዛው ለማየት ይጠቅመናል። ከዛ ማኔጀሩን ኔክስት አሁን እዚህ ላይ ማኔጅመንት ቱልስ አለው IIS ማኔጅመንት ቱልስ አለው። ከሱን ነው የምንፈልገው ኢንስታል። ይሄ አሁን የሚያስፈልጉትን የመረጥናቸውን ሰርቪሶች ዳውንሎድ አድርጎ
ሙሉውን ሴትአፕ አድርጎ ይጨርስልናል ማለት ነው። ሶ ይሄ ፕሮሰስ ሲያልቅ ይሄ ኖርማል ቨርቹዋል ማሽን ስለሆነ የሚሰራ ስራ አይደለም። ኖርማል ሎካሊም ሰርቨራችንን የዌብ ሰርቨር ኮንፊገር ስናደርግ በዚህ ፕሮሰስ ነው የምንሄደው። ሶ ይሄንን ካደረግን በኋላ አይኤስን ዲፕሎይ ካደረግን በኋላ በዚህ አይፒ አይኤስን ሎካል ፒሲያችን ላይ አክሰስ ማድረግ እንዴት እንችላለን የሚለውን እናያለን ማለት ነው። ይሄ የተወሰነ ደቂቃ ሊፈጅ ይችላል። ሶ ሲጨርስ እንመለሳለን። እሺ 1-2 ደቂቃ አካባቢ ቆይተናል። ሶ አሁን ጨርሷል። ክሎዝ። መጀመሪያ እዚሁ ላይ አይኤስ አለኝ ወይ? yes ሶ ኢንተርኔት ኢንፎርሜሽን ሰርቪስስ ሚል እና ዲፎልት ዌብሳይት አለኝ። ሶ ይሄንን ብራውዝ ማለት እችላለሁ ሎካሊ። there you go ሶ ይሄንን ከውጭ አክሰስ ማድረግ እንችላለን ወይ የሚለውን ነው። አሁን አያችሁት አይኤስን ጭኛለሁ። ሎካሊ አይኤስን አክሰስ አደርገዋለሁ። ከውጭስ ከቨርቹዋል ማሽኑ ውጭ ሆኜስ አክሰስ አደርገዋለሁ ወይ አላረገውም? ሶ ይሄ ተሽከርክሮ ፌል ያደርጋል አይ ቲንክ። ሶ ኔክስት የቀረው ነገር ምንድነው? መጀመሪያ ላይ እንዳልኳችሁ ፖርቱን ደግሞ መፍቀድ አለብን። ሶ ኔትወርኪንግ ላይ ገብተን ኢንባውንድ እና አውትባውንድ ሩል ነው። ሶ ኢንባውንድ ላይ አድ ኤኒ ሰርቪስ ኤችቲቲፒ ሶ ኤችቲቲፒ ፖርት 18 አላው አድርግ። ፕራዮሪቲ 100 ይሄ አድ ያደረገ ነው። እዚህ ጋር ምንምጣና አውትባውንድም http 100 አድ ኔሙ ዛኛውም ላይ 80 ስለሆነ ያልኩት ነው። እዚህኛው ጋር ስንመጣ ፖርት 80 ፕራዮሪቲውን 100 ያልኩት ታያችሁት ከላይ እንዲመጣ ነው። ሶ እንደምታውቁት የፖርት ሩል ከመጀመሪያ ጀምሮ ነው ፓርስ ያደረገ የሚሄደው። ሶ መጀመሪያ ይሄን ያህል ከዛ ይሄን ያህል ከዛ ይሄን ያህል ነው የሚሄደው። ስለዚህ ፖርት 80 ከላይ ካደረግነው መጀመሪያ ይሄን ሲያገኝ አክሰስ ያደርገዋል ማለት ነው። በሌሎች ሩሎች አፌክትድ አይሆንም። አውትባውንድ ላይም ሰክሰስፉሊ ፈጥሮልናል። ሶ አሁን ይሄንን መጥቼ ሪፍሬሽ ስል there you go አሁን አይኤስን ማግኘት ይችላል። ይሄ ማለት ምን ማለት ነው? አሁን እዚህ ሰርቨር ላይ ማንኛውም አይነት ዌብሳይት ሆስት ብናደርግ ኖርማል ማንኛውም ሎካል ያለ ዊንዶውስ ሰርቨር ላይም ሆስት እንደምናደርገው እዚህ ጋር አክሰስ ማድረግ እንችላለን ማለት ነው። እዚህ ጋር ሆስት የምናደርግበት ነገር ሎካሊ ሆስት አድርገነው እዚሁ ሰርቨር ላይ ከፍተነው ከሰራለን እዚህ ጋር መስራት አለበት ማለት ነው። ፖርት 80 ላይ እስከሆነ ድረስ ሆስት የምናደርገው። ኦኬ ሶ አይ ቲንክ ግልጽ ይመስለኛል ያየነው ነገር። አንድ እስካሁን አሳይቻችሁ አላውቅም፣ ግን አንድ እርግጠኛ መሆን ያለብን ነገር አሁን ይሄ ቨርቹዋል ማሽን ክሬት አድርጌዋለሁ። በወር ወደ 200 ምናምን ዶላር ነው የሚያስከፍለው። ሶ ከረሳችሁት ላጥ ነው የሚያደርገው። ሶ ዩዥዋሊ ነው የማደርገው ምንድነው አፍተር ኤቭሪ ትሬኒንግ ኦር የተወሰኑ ሴሽኖች በኋላ ሁሉንም ዲሊት አደርጋለሁ። ሶ ሪሶርስ ግሩፕ ስፔሲፊካሊ ለዚህ ኮርስ መፍጠር ጥቅሙ እሱ ነው። አዡር ፋንዳሜንታልስ የሚል ሪሶርስ ግሩፕ ውስጥ ያሉትን ሪሶርሶች በሙሉ አምጣልኝ ይለውና እነዚህ የማልፈልጋቸው ለትሬኒንግ የፈጠርኳቸው ናቸው ማለት ነው። ሌሎች ግን አሉ ለስራ ደግሞ አክቹአሊ ስራ የምሰራበት። ለምሳሌ አንድ የሎተሪ አፕሊኬሽን አለ ዲፕሎይ የተደረገ ፕሮዳክሽን ላይ ያለ። ሶ እሱን ደግሞ የራሱን ሪሶርስ ግሩፕ ሰጠዋለሁ። ሶ እሱ ላይ መስራት ስፈልግ እሱን እመርጣለሁ። ሶ ሪሶርስ ግሩፕ አንዱ አድቫንቴጁ ይሄ ነው። ይሄንን ሴሌክት አድርገን ዲሊት ማለት አለብን። ዲሊት ስንለው ያው ፐርማነንት ዲሊት ነው የሚያደርገው፣ ግን ከረሳ ነው ደግሞ
unnecessary cost ያመጣብናል so every time conscious እንድትሆኑ ነው ይሄንንም ማሳያችሁ እንጂ necessarily delete ማድረግ አለባችሁ እያልኩ አይደለም ግን delete ካላረጋችሁበት ግን virtual ማሽኑ continuously cost እየጨመረባችሁ ነው የሚሄደው ማለት ነው ኦኬ so በዚህ ቪዲዮ የዊንዶውስ ቨርቹዋል ማሽንን እንዴት እንደ ዌብ ሰርቨር ኮንፊገር ማድረግ እንደምንችል IIS እንዴት ኮንፊገር ማድረግ እንደምንችል ከዛ ደግሞ IISን ከሰርቨሩ ውስጥም ከሰርቨሩ ውጪም ከቨርቹዋል ማሽናችን ማለት ነው ከቨርቹዋል ማሽናችን ውጪ እንዴት አድርገን አክሰስ ማድረግ እንችላለን የሚለውን ፖርት ኢንባውንድ እና አውትባውንድ ፖርት እንዴት እንጨምራለን የሚለውን አይተናል ማንኛውም አይነት ጥያቄ ካላችሁ አስተያየት ካላችሁ አይዟችሁ በርቱ አሪፍ ነውም ሊሆን ይችላል ከታች ኮሜንት ሴክሽን ላይ ብጽፉልን ይደርሰናል በጣም እናመሰግናለን ስለተከታተላችሁን በሚቀጥለው ቪዲዮ እስክንገናኝ ባይ እሺ ስለተከታተላችሁን እናመሰግናለን ቪዲዮአችንን ከወደዳችሁት ላይክ የምትለዋን ክሊክ አድርጉልን በተጨማሪም ከታች ኮሜንት ሴክሽን ላይ የተሰማችሁን ስሜት ግለጹልን አስተያየታችሁን ቅሬታም ካላችሁ ቪዲዮ ላይ የጎደለም ነገር ካለ ቅሬ ያላችሁ ነገርም ካለ ወይ እንዲጨመር እንዲስተካከል የምትፈልጉትም ነገር ካለ እዚህ ኮሜንት ሴክሽን ላይ ብጽፉልን ይጠቅመናል አይተን እናስተካክላለን ስህተታችንን ከዛ በተጨማሪ ለቻናላችን አዲስ ከሆናችሁና ሰብስክራይብ ካላረጋችሁ ሰብስክራይብ አድርጉ በዛውም እቺን የደውል ምልክቷን ክሊክ አድርጓት ይሄ ማለት አዳዲስ ቪዲዮዎችኛ ስንጨምር YouTube ለእናንተ ኖቲፊኬሽን ይልክላችኋል ማለት ነው እናመሰግናለን